ከጭጋጋማ ወራት አልፎ ምድር ባደይ ሲፈካ አራሹ ገበሬ ሞፈር ቀንበሩን ከበሮቹ ጫንቃ ወርዶ ያዲስ ዘመን ብስራት የፍካት ጊዜ መጣ ሲል ሀዲያዎች ያሆዴ ይላሉ። የሀዲያ ብሔር ዘመን መለወጫ ያሆዴ ባህዲ ነፈራ በተለያዩ ባህላዊ ክዋኔዎች በደመቀ መልኩ ሲከበር የኢፌዴሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ እንዲህም አሉ። 12ኛ 13ኛ 14ኛ ብለን የምንጠራቸው ክፍለ ዘመናት አካባቢ የሀዲያ መንግስት የሀዲያ ማህበረሰብ አደረጃጀት በጣም ጠንካራና ራሱን ችሎ በኢኮኖሚውም በፖለቲካውም ሲንቀሳቀስ እንደነበረ ታላቅ ህዝብ መሆኑን ታሪክ ምስክር ነው። የአሁዴ በዓል ሃይማኖታዊ ይዘት ያለው ሳይሆን ሀዲያ በማንነቱ ያነጸውና ያቆየው የመገለጫው እሴት ነውም አሉ። የሚኒስትር መስሪያ ቤቱ ልክ እንደ ያሆዴ በዓል የተደበቁና ለዓለም አንዳች እሴት ያላቸውን ባህሎቻችንን ጎልተው እንዲወጡ እንሰራለንም አሉ። የባህልና ስፖርት አንዱ ተልእኮ የጠፉ የተደበቁ ታሪኮችን ማውጣት፣ እንዲጠኑ ማድረግ፣ ማበልጸግ፣ ማስፋፋት ነው። ያሆዴ ሀገራችን ኢትዮጵያ ካሏት እምቅ ከትውልድ እስከ ትውልድ ተሻጋሪ ሴቶች አንዱ ነው ያሉት ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ ናቸው። ሀገራችን ኢትዮጵያ የብዙ ቋንቋ ባህልና ሴቶች ባለቤት መሆኗ እሙን ነው። ከነዚህም መካከል ዘመን ተሻጋሪ ከጥንት ጀምሮ በሀዲያ ብሔር ዘንድ በታላቅ ጉጉት እየተጠበቀ በድምቀት የሚከበረው የአሁዴ የሀዲያ ዘመን መለወጫ በዓል ሲሆን በብሔሩ ተወላጅ ዘንድ ያለ ሃይማኖት ልዩነት በልዩ ድምቀትና በአንድነት የሚከበር ቱባ በዓል መካከል አንዱና ቀዳሚው ነው። ሀገራችን አሁን እያስመዘገበች ያለችው ለውጥ አልዋጥ ያላቸው በየጊዜው የግል ጥቅሞቻቸውን ሊያሳኩ ቢሹም ምኞታቸውን በመቀልበስ ልክ እንደ ሌሎቹ የሀገራችን ብሔሮችም የሀገር አለኝታ የሆነ ህዝብ ነው ሀዲያም ብለዋል። ኢትዮጵያ የሃይማኖት የእምነት ብዝሃነቶች ቋንቋ የሚገኝበት በማህበራዊ እሴቶቿ የታደለች ሀገር ናት። ህዝቦቿም በመንፈሳዊና በሞራላዊ ስብዕና የተገነቡ ናቸው። ይሄ ያልተመቻቸው ኃይሎች እንዲሁም ያልተገባ ጥቅም የሚሹ የውስጥና የውጭ ኃይሎች አንድነታችንን፣ ጽናታችንን ለማናጋት በከፍተኛ ደረጃ እየተንቀሳቀሱ መሆናቸውን ተገንዝበን የተቃጣብንን አደጋ ለመቀልበስ ከምንጊዜውም በላይ በጋራ መቆምን ይኖርብናል። የገጠመን በርካታ ፈተናዎች አልፈንና የቀረንን የሰላም ደንቃራ እየተጋፈጥንበት ባለበት ወቅት በመሆኑ የዘንድሮ ያሆዴ በዓል ይለያልም አሉ የዞኑ ዋና አስተዳዳሪ አቶ አብርሃም ምጭ። በዓሉ እንኳን የሰው ልጆች ለእንስሳትም ክብር የሚሰጥበት ከመሆኑ ባሻገር የመልካም ምኞት መገለጫ ነውም ሲሉ ተናግረዋል። የያሆዴ በዓል ከሌሎች በዓላት ለየት የሚያደርገው ወደ አዲሱ ዓመት ለመሸጋገር የተጣላና የተቀያየመ የሚታረቅበት፣ የተራራቀ የሚቀራረብበትና የሚጠያየቅበት፣ አቅም ያለው ለሌላ የሚያካፍልበት፣ ሁሉም ጠግቦ የሚበላበትና የሚቦግርቅበት ሆኖ እስከነ አባባሉም አንድች ዮቦር ያወቅ በልጎዶ እኮ በመባል ይታወቃል። ይህም ማለት ከባለቤቱ ጋር የቆየች ወይም የሰነበተች ነፍስ በያሆዴ ቀን ትጠግባለች ማለት ነው። በያሆዴ ቀን የምራብ ያሆዴ የእኩልነትና የዲሞክራሲ ስርዓት መገለጫ ነው ያሉት ዋና አስተዳዳሪው ባህሉን በዩኔስኮ ለማስመዝገብም ተወጥኖ እየተሰራ እንዳለም ገልጸዋል። ቀደም ሲል በትናንሽ አዳራሾች በየአካባቢ በሜዳማ ቦታዎችና በአርሶ አደር መንደር የነበረው በዓል በሰፊው እንዲህ በተዋበና በተንጣለለ ሜዳ የብሔሩን ነባር እሴት ሊገልጽ በሚችል በአማራ ሀዲያ ነፈራ የባህል ቦታ ላይ እንዲከበር ማድረግ ነው። ይህም ሀዲያ ነፈራን ለማልማት ፕሮጀክት ለመመቅረጽ እና በተለያየ ምዕራፍ በመክፈል ስራዎቹ እየተሰሩ ሲሆን የቀሩት ምዕራፍ ስራዎች ሲጠናቀቁ ከዚህ በተሻለና ከፍ ባለ ድምቀት ለማክበር እንደምንበቃ እምነቴ የጸና ነው። በችቦ ማብራትና በአባቶች ምርቃት በእርድ ስነ ስርዓትም ባህዲ ነፈራ የበዓሉ ፍጻሜ ሆኗል።